ያለሁበት አሲዞ ቁማር መጫወት ነው ሰብስክራይብ ለማግኘት በእሙ ህይወት ላይ ነው ያላገጠው ሁላችሁም ሴቶችም ብትሆኑ ወንዶችም ማለት ነው ምክንያቱም ወንዶችም ብትያል ቢስኩት በባለፈው አንድ ፍሬ አበባ ለምን ሆኖ መስል ሰጠኝ ማለት ነው ገብርኤልና ማህብሽ ይለኛል በቃ አላቻለሁ ሮማንሲ ነው አንዳንድ ሰዎች ግን የመረን እንደማላችሁ ፕራንክ ሲሰሩ ወዝ ያለው ፕራንክ ስሩ ረጠብ ያለ ፕራንክ እንደወረ ለተመልካች ራሱ ዘኑ የመረን ያአላህ ከወንጀል አስተን ያረቢ እርጋታን ስጠኝ ያአፋር ሰላም አምጣልኝ አንድነት እዝነት ሞላብን አብየት አብየት ወሬ አብየት ወሬ ትላላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ሰላም ወርጦች እንዴት ናችሁ ሊሰላም ናችሁ ጭቆፊታ እንዴት ናት አላመረችብኝ አብየት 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 እንግዲህ የፕሬዝዳንት ማሚ ኮፊታ አርጋል መከሰስ አለብህ ብለውኛል ሁሉም ማለት ነው ትናንትና ቪዲዮ ላይ አይታችሁት ማለት ነው ዛሬ እንግዲህ ስለመቤት ካሳ ላወራ ነው እንግዲህ እመቤት ካሳ ስር ያለው ኮሜንት አገርሙኝ አስገርሙኝ ነውና አንድ ነገር ትሸወዳላችሁ ብዙዎቻችሁ የህይወት ታሪክ የእውነት እየመሰላችሁ እነሱ ለሽቀላ ነው እነዚህ ልጆችም ሲጀመር ጉንኝናታቸው ለዚህም ሊሆን ይችላል በነገራችን ላይ አንድ ነገር ልንገራችሁ እናንተ ግን እቺ ልጅ በጣም ተጎዳች አለቀሰች ይያላችሁ እዛ ስር ስንት ኮሜንት ዩቲዩብ ላይ ራሱ የተሰራው ጉድ ሌላ ነው ፕራንክ እየተሰራባችሁ እዛ ስር ታመሻላችሁ እና ስለዚህ መልስ ልሰጥ ነው አዳምጡ ሰው የሰውን ህይወት አሲዞ ቁማር ይጫወታል ይሄ ማለት የሰው ህይወት አሲዞ ቁማር መጫወት ነው ሰብስክራይብ ለማግኘት በእሙ ህይወት ላይ ነው ያላገጠው ሁላችሁም ሴቶችም ብትሆኑ ወንዶችም ማለት ነው ምክንያቱም ወንዶችም ብትሆኑ እህት አላችሁ በእህታችሁ ላይ እንደዚህ አይነት ማላገጥ እንዲደርስባችሁ አትፈልጉ ሁላችሁም የነባን ሰብስክራይብ ማንሳት አለባችሁ መባ ኢንተርቴንመንት ሰብስክራይብ ያደረጋችሁ ሁላችሁም ተረሳላችሁ አንቺ ቀጥ ያንቺ ያላ ጀምር ያለው ሁላችሁ ማንሱ የምሬን ነው ማለት ነግ በኔ ነው በሰው ልጅ ህይወት ማላገጥ ማለት በጣም ከባድ ነገር ነው በጣም ማይደረግ ነው ያደረገው ፍቅረኛ ያለችው በሰው ህይወት እሷ ተስፋ አለኝ ብላ ነው ሌላውንም እድሏን የዘጋችው ማለት ነው ለሰብስክራይብ ብሎ ነው አይደል ሰብስክራይብ አንሱ እኔም አንስቻለሁ አንሺ አንሱ ሁላችሁም አንሱ የምሬን ነው ያለችው በዳም ቅመሞች እኛ ላይ እንዲደርስ ማንፈልገው ነገር ሰው ላይ መድረስ የለበትም ለሰብስክራይብ ብሎ ነው አይደል እንዲያላገጠባ ሰብስክራይቡን አንሱ ለማቀጣጠል ክብሪት እንዳቀበልኩኝ ለማብረጃ ደሞ ውሃ ለማቀበል የመጣሁት አንዳንድ ሰዎች ግን የመረን እንደማላችሁ ፕራንክ ሲሰሩ ወዝ ያለው ፕራንክ ስሩ ረጠብ ያለ ፕራንክ እንደወረ ለተመልካች ራሱ ዘኑ የመረን እንደማላችሁ በእኛም አይፈረድም በእኛ በተመልካቾች ከዚህም በፊት ሲፖስቱ የነበሩ ቪዲዮዎች ያያየን ነበር በቃ ይሄ በመሃል ቸስ ሲል እውነት አርገን ይሳል ነው በቃ ካንዳንድ ነው ያመነው እንድናምን የሚያደርገው ነገር ከዛ በፊት የነበረው ቪዲዮዎች ነው በእኛም አይፈረድ በቃ ዴ ፕራንካችሁን ወዝ ያለው ብታረጉት ለኛም ጥሩ ነው ለናንተም ይመቻል የምሬን ነው ማለት በቃ ለሙም ይወገን ነው ደሞ ሴትነት ይዞ ነው በቃ የሴት እድሜ ክላክስ ያደረገ እንደ ታክሲ ቆሞ አይጠብቅ ቸስ ካለ ቸስ ነው በቃ የሆነ ሰዓት ደሞ ስታክ ያደርጋል ለዛ ነው በቃ በሴት ልጅ እድሜ ሲላገጥ አይመችም ለዛ ነውና ለማንኛውም እንኳን ደስ አላችሁ እንግዲህ ይሄ የህይወት ታሪክ እውነት መስሏቸው ነው አረብ ሀገር ያሉ ልጆች ይከታተሏታል እቺ ልጅ በቲክቶክ ሁላ እንግዲህ ሰው በስ ለሱ አዝኖ የሱን ሰብስክራይብ አንሱ በቃ ምናምን ብሎ ለሱ አዝኖ ማለት ነው ግን እሳቸው የሰሩት ፌክ ነው አያችሁ አረ የሰውን ልባውን ሰብረዋል ማታ እዚህ ጋር ያበቃል ብሎ ለጥፈው ጉዳዩን እነሱ ቋጭተውታል እስተዛሬ ግን ሸቅለዋል በደም 300 ሺህ እስከ 400 ሺህ ታይቶላቸዋል ማለት ነው አንድ ቪዲዮ ባንድ ሰዓት ውስጥ 150 ሺህ ታይቶላቸዋል ማታ ማለት ነው የሚገርማችሁ ነገር ማለት ነውና በጣም የሚገርም ቪዲዮ ነው የሰሩት እንትኑ ተመችቶኛል ቲያትሩ ልክ እንደ ፊልም ነው የሰሩትና ጀማል እንግዲህ እነቱ ነው ቀጭ ቀጭ የሚያደርገው ለምን እኛንም ምትከታተሉም ይሄንን ሰብስክራይብ ይኖራችኋል እዛ ስር ሄዳችሁ ትከታተላላችሁ እሷ እንዲያርጎኛል በድሎኛል ምናምን ስትል ደሞ ኔጌቲቭ እና ፖዚቲቭ ናቸው ማለት የሆነ ልጁን ስታዩት የሚበድላት ምናምን ይመስላችኋል በዛ ጋር ደሞ ከሷ ጋር የሚሄድም አይመስላችሁም ልጁ ገና ህፃን ነው እሷ ከፍ የማለት ነገር አለ
ስለዚህ ያ ነገር እቺ ልጅ የሚጎዳት ምናምን ይመስላችኋል? ያኔ ተገናኝተዋል እነሱ ሲገናኙ ይሄን ጨዋታ ሊጫወቱ ነው አያችሁ አይደል? እናንተ ማታቆስት ነገር ከፍታችሁ ታያላችሁ ትናደዳላችሁ። እና ዩቲዩብ ማለት አንዳንድ ሰዎች እውነተኛ ታሪክ ሊያወሩ ይችላሉ እንጂ ሁሉም የምታዩት ነገር በተለይ ፕራንክ ምናምን ብለው ከዚህ ወደ አዲስ አበባ ምናምን የሚለቀቁ ቪዲዮዎች ልንገራችሁ እንዳለ ውሸት ናቸው። አከሌ ደፍሮ የነበረ አከሌ እንደዚህ ያረገኝ የሆነ የተለያየ ህይወት የሚያወሩት እዚህ ጋር መጣው ውሸት ነው። ፊልም አስመስለው የውሸት ተመካክረው የሚሰሩት ፕራንክ ነው። በቃ ተመካክረው አሁን ይሄንን ጉዳይ ለሳምንት ወይ ለወር ይሸቅሉበታል። እንደዚህ አይነት አይዲያ ይፈጥራሉ። ዛሬ ምን እንስራ ብለው አይዲያ ይፈጠራል። በደንብ አድርገው ፈትፍተው ከዛ በኋላ ይጀመርላችኋል። ጨዋታው ይከተከታል። ከዚህ ሁሉ ትታችሁ ግን እቺ ልጅ ልጋብዛችሁ ልንገራችሁ። አንድ ሰው ያፍቅሩኝ ሽማግሌ ማን ነው ገብርኤል፣ እኩለ ሌሊት እኔ ሱቅ ስላክ መንገድ ላይ ይጠብቀኛል፣ ቸኮሌት ይሰጠኛል፣ ብስኩት። በባለፈው አንድ ፍሬ አበባ ለምን ሆኖ ምስል ሰጠኝ ማን ነው ገብርኤል፣ ና ማህብሽ ይለኛል። በቃ እላቸዋለሁ ሮማንሲ ነው። ግን ሊሞት አንድ ሐሙስ የቀረው ነው ወይ ብሹ እድልሽ ራሱ ከሬሳ ጋ ነው እድል ያለች ነው እና ገብርኤልን አሳቀኝ። እኔማ እኔ ራሱ በቀን ሁለቴ ሶስቴ ሺቲ መቀየር ጀምሬያለሁ። እኔ እስከሱ የተሻለ ከጠበስኩ ብዬ ነው። ዘመኑ ኢትዮጵያ ኢስ ቦይ ኖ ነው፣ አናዘር ካንትሪ ሆኗል። ጊዜው ነው እንግዲህ ከሰሞኑ እኔም ቤቢ ማይ ላቭ ብዬ ነጭ ይዤላችሁ ከመጣሁ እንዳደነግጡ ስቀደር ማለበ ይሆናል። ያው እንግዲህ የአረብ አገሯ እውነት የምታወራት ትሻላለች። እሷ አሁን ፍቅረኛዋ ሼባው ማለት ነው፣ ሼባው ብስኩት ሰጥቷት ብስኩት ሰጥቶኛል እያለች ነው። በቃ ምርጥ አበባ ተበድሮ ነው የገዛልኝ እያለች ነው። እንግዲህ ይህ ሰውዬ ገንዘብ ከሌለው እድሜው ማልቋል እያለች ነው። ምንድን ነው ከሱ ስር የምትሰሪው? ቆይ አንዳንዶች እንኳን ሼባ የሚከተሉት አይ ገንዘብ አለው ጨላለው ችግር የለውም ይሄ ነገር ካለው ችግር የለውም ብለው ይጠጋሉ። እሷ ግን የቀረው ህይወት ትንሽ ነው፣ ሊሞት ነው። የእኔ ፍቅረኛ ሊሞት የደረሰ ፍቅረኛ ነው እያለች ነው። እና ይህች ልጅ በጣም ትመቸኛለች። በነገራችን ላይ እውነት እውነቱን ነው፣ ቲክቶክ ላይ ሲከፋትም ለጨዋታም ስታወራ ለሁሉም ነገር በጣም ታስቀኛለች ማለት ነው። ስለዚህ እናንተ የሆነ ነገር ማወቅ አለባችሁ። ዝም ብላችሁ አሁን ስለሱ ክፉ በቃ ብዙ ነገር ተጽፏል፣ ኮሜንት አያልቅም። አያችሁ አይደለም? ግን እነሱ ለቪዲዮ ብለው ያም ቢሰደብም ይችለዋል ምን ቢልም፣ እናንተ ለእሷ ጎን ሆናችሁ ነው። እና ዛሬ የሚገባው የእሷን ሰብስክራይብ ነበር ማንሳት የነበረባችሁ እንጂ እንደዚህ አድርጎ የሰውን ጭንቅላትና ልብ